ሰላም እንኳን ወደ ፕሮግራሚንግ ካምፕ የፒኤችፒ ቪዲዮ ቱቶሪያልስ በደህና መጣችሁ። በዚህኛው የቪዲዮ ቱቶሪያላችን ላይ ደግሞ ከማይስኪውኤል እና ማይስኪውኤል ዳታቤዛችን እና ከፒኤችፒ ጋር ኮኔክሽን እየፈጠርን የምንሰራበት አንዱ ሌላኛው የዳታ ኢንሰርሽን ሜካኒዝም ነው የምናየው። prepared statements and bound parameters የሚባለውን እናያለን። ይሄኛውም ልክ ከዳታ ኢንሰርሽን ጋር ተመሳሳይ የሆነ ፊውቸር ነው ያለው። ነገር ግን ዳታ ኢንሰርት ስናደርግ በቅድሚያ prepare የሚል ወርድ በመጠቀም ነው የምናስገባው። አንዴ ካዘጋጀነው በኋላ የተለያዩ ፓራሜትሮችን እየጻፈን በተደጋጋሚ ማስገባት እንችላለን ማለት ነው። ስለዚህ በኤግዛምፕል ስናየው ሞር ክሊር ይሆንልናል። ስለዚህ ኒው ፋይል ከፍቼ PHP ኮዴ ቤዚክ ሲንታክስ ነው የጻፍኳት። ሴቭ አድርገን እንጀምራለን በተመሳሳይ መልኩ እንደሌሎቹ። ስለዚህ prepared statement PHP ብዬ ሊይዘው እችላለሁ። እሺ እዚህ ጋር የምጽፍበትን ፋይል ታይፕ እመርጣለሁ፣ ሴቭ እለዋለሁ ማለት ነው። እሺ ያ ሁሉንም ከዳታቤዛችን ጋር የተገናኘውን ኮዶች ስንጽፍ ኮኔክሽን ፈጥረን ስለሆነ መስራት ያለብን ቫሪያብሎችን ክሬት አደርጋለሁ። ሎካል ሆስት የሚይዝልኝ ሰርቨር ኔም ነው። ይሄ ሎካል ሆስት ሴሚኮለን ቀጥዬ ደግሞ ዩዘር ኔም ይኖረኛል። ዩዘር ኔም root ሴሚኮለን ቀጥዬ ደግሞ ፓስወርድ ይኖረኛል። null result ነው ምንም ፓስወርድ ስለሌለው። ዳታቤዝ ኔማችን hotel underscore manage የሚል ሪዛልት ስትሪንግ እንሰጠዋለን። ሆቴል ማኔጅመንት ያው ከዚህ በፊት እየሰራንበት የዳታቤዝ ኔማችን ነው ማለት ነው። ስለዚህ በዛ ስም እንላለን። ቀጥለን create connection create እናደርጋለን። ስለዚህ ኮኔክሽን ክሬት ስናደርግ አንድ ኮኔክሽን የምትይዝልን ኮን ብዬ የምጠቀማትን ቫሪያብል ጠራለሁ። ቫሪያብል ኔም ሰጥቼ እንጀምራለሁ። ኒው ብዬ ማይስኪውኤል ላይ ፓራሜትሮችን እዚህ ውስጥ አስገባለሁ። ሰርቨር ኔም ኮማ ዩዘር ኔም ኮማ ፓስወርድ ኮማ db name ሴሚኮለን አድርጌ ጨርሳለሁ። ቼክ ማድረጊያውን እዚህ ጋር እንሰራለሁ። ቼክ ኮኔክሽን እሺ አንድ ኮንዲሽን ይኖረኛል። if የምትባል ምንድነው የምሰራልኝ? ኮኔክሽን ላይ ኤረር ካለ connect error የሚላለ connect የምትል ሲንታክስ አለችን። connect error ካለ ምን ብሎ ይወጣልኝ? connection failed ብሎ ይወጣልኝ ማለት ነው። ቀጥዬ ይሄንን በኮድ ውስጥ ነው መጻፍ የሚጠበቅብኝ። ስለዚህ ኮቴ ውስጥ አስገባለሁ ማለት ነው። የኤረር ታይፑን መለየት በቀላሉ እንድንችል የግድ እቺኛውን ለኤረር ሃንድሊንግ ሲባል እንጠቀማለን። connect
ሴሚኮለን አድርገን እንወጣለን ማለት ነው እሺ እዚህ ጋር አሁን ምን እንፈጥራለን prepared statement prepared statement እዚህ ጋር እንሰራለን ቀጥሎን ይሄንን ኮድ ነው የምንጽፈው እሺ አንድ ስቴትመንት የምትይዝልን variable create እናደርጋለን ስሟንም statement ለማለት በዚህ መልኩ እንጠቀማለን ምንድነው የሚሆንልን connection com prepare ብለን እዚህ ውስጥ አንድ prepare የምትል ፈንክሽን አለችን እሷን ከጠራን በኋላ አንድ ኮድ እንጽፋለን SQL query ነው የምንጽፈው ምን የሚል insert into table name employee employee info ተመሳሳይ መሆን ስላለበት ነው employee info የሚል ቴብል ላይ ምን ይግባልኝ እዚህ ውስጥ id ኖረኛል ኮማ first name ቀጥዬ middle name ቀጥዬ last name እንዲሁም phone number age እንዲሁም gender ይኖረኛል ማለት ነው ስለዚህ value በquestion mark values የሚይዝልኝ እያንዳንዱን ማስገባት አይጠበቅብኝም ከዚህ በፊት እንዳየነው የዳታ እንዴት ኢንሰርት እናደርጋለን ቴብል ላይ በሚለው እንዳየነው እያንዳንዱን value እዚህ ጋር እናስገባ በquestion mark እናልፋለን ማለት ነው ስለዚህ 1 2 3 4 5 6 7 values ነው ያሉኝ ስለዚህ የዛን ያክል question mark ነው መጠቀመው አንድ ቀረኛል እሺ ስለዚህ በዚህ መልኩ ከጨረስኩ በኋላ ሴሚኮለን አደርጋለሁ ቀጥዬ የሚይዝልኝ ስቴትመንቴን ባውንድ እንዲያደርግልኝ የምፈልገው ብለን አንድ ሌላ bind parameter የምትል ትኖረናለች ፈንክሽን እንከፍታለን እንደ አይነት ፈንክሽን ይኖረናል ስለዚህ ዛች ፈንክሽን ውስጥ ያለንን ኮለመን ኔሞች የዳታ ታይፖች ከነ የዳታ ታይፑ ነው የምናስገባው ለምሳሌ የመጀመሪያው ኢንቲጀር ነው ስለዚህ አይ ያረጋለሁኝ ቀጥዬ ስትሪንግ ነው ቀጥዬም ስትሪንግ ነው ቀጥሎም ላስት ነው ቀጥሎ አይ ነው የሚሆነው ኢንቲጀር ቀጥሎ ኤች አይ ነው ጀንደር string ነው ስለዚህ እዚህ ጋር የዳታ ታይፑን አይነት ነው ያስገባውኝ ያለውት እንደዚህ ካስገባው በኋላ የሚኖረኝ ፓርስ እንዲያደርግልኝ ወይም ወደ ቴብሌ ዳታቤዝ ላይ ያለው ቴብሌ ላይ ፓስ እንዲያደርግልኝ ይሄኛውን እጠቀማለሁ first name ኮማ variable ኔሞቹን ነው ያስገባውኝ ያለውት በቅድሚያ id ነው ያለኝ ስለዚህ id ኮማ first name comma middle name comma last name comma phone number comma age comma $,
gender ይኖረኛል ማለት ነው ስለዚህ በዚህ መልኩ ካስገባው በኋላ variable ኔሞቼ ወደ ፓራሜትሮቹን የሚያስገባልኝ እና ኤክስኪዩት የሚያደርግልኝ ኮድ ነው ማስገባው ማለት ነው ክሬት ባደረኳቸው እነዚህ variable ኔሞቼ value እናስይዛቸዋለን ማለት ነው ስለዚህ set ስለዚህ value እንሰጣለን ምንድነው set parameters and execute የሰጠነው value execute እንዲያደርግልን እዚህ ጋር አስገባለሁኝ ማለት ነው እሺ የመጀመሪያው first name value እናስይዘዋለሁኝ የሚል ስም ብሰጠው ሴሚኮለን ቀጥዬ የሚኖረኝ variable name ደግሞ middle name እሺ middle name string value ነው ስለዚህ የሚል value ባስይዘው ቀጥዬ የሚኖረኝ last name ብዬ ባስይዘው እንዲሁም phone number integer value ነው ያለው ስለዚህ በዚህ መልኩ ባስገባ ቀጥዬ የሚኖረኝ age ነው gender ይኖረኛል string value ነው የሚኖረው ብዬ ባስገባ በዚህ መልኩ ጨርሻለሁኝ ከዛ echo የሚል output እንዲሰጠኝ ምንድነው new record is added እንዲለኝ ነው ፈልገው semicolon outside the quote ተጠቀማለሁኝ ቀጥዬ execute እንዲያደርግልኝ statementu እዚህ ጋር close አደርጋለሁ ማለት ነው close የሚል ፈንክሽን አለችን እሷን እንጠቀማለን ሌላኛው ደግሞ ኮኔክሽናችንን close አደርጋለሁኝ ለዚህ ሁለቱንም ክሎዝ ካደረኩ በኋላ መጥቼ ሴቭ እለዋለሁ እሺ ወደ ኋላ እንመለስና ሪሎድ እናደርጋለን እዚህ ፎልደር ላይ ስለጻፍኩኝ የናንተ የተለየ ፎልደር ላይ ከሆነ እየጻፋችሁ ያላችሁት ሎካል ሆስት ሃሽ ብላችሁ እዚሁ ላይ ፎልደር ኔማችሁን ታስገባላችሁ ስለዚህ prepared statement የሚለው ይካተትልኛል ስለዚህ new record is added ይለኛል ማለት ነው ይሄንን ሎድ አደርጋለሁ ስለዚህ ዮናስ የሚል አንድ first name የሆነ ሰው በኤምፕሎይ ኢንፎርሜሽን ዳታ ውስጥ ተካቷል ማለት ነው ስለዚህ ሎድ ያደርጋልን ነው ተጠብቀው እሺ ያይገኛው አይደለም ስለዚህ በድጋሚ ምን ኤረር እንደተፈጠረ ማየት እንችላለን አላስ እሺ ወደ ኮዴ ተመልሻለሁኝ ምን የዘልኳትኝ ኤክስኪዩት መሆን ያለበት ቤዚክ ነገር ዘልያለሁኝ ምንድነው እዚህ ጋር ስቴትመንቴ ኤክስኪዩት ማድረግ አለብኝ ካላልኩትኝ ሊወጣልኝ አይችልም ስለዚህ ኤክስኪዩት የሚል ፈንክሽን መጥራት ይኖርብኛል አሁን በድጋሚ ሴቭ ብዬ ሪሎድ ማለት ተጠበቅብኛል እሺ
እሺ ሎድ እያደረገልን ነው ሎድ አድርጎ ሲጨርስ ማየት እንችላለን እሺ ዮናስ የሚለውን ስድስተኛ ሪከርድ ማስገባት ይችላልናል ማለት ነው ስለዚህ ከኖርማል ኢንሰርት አድርገን ካየነው ኤግዛምፕል ይሄኛው የተሻለ ዳታዎችን በቀላሉ ማስገባት እንድንችል ያስችለናል ምንድነው አንደኛ የኩዌሪያችንን በተደጋጋሚ መጻፍ አይተበቅብንም ቫልዩአችንንም በዛው መልኩ በዚህ መልኩ መጻፍ አይተበቅብንም just simply ፓራሜትሮቹን በመከተል በከጻፈን easily ኤክስኪዩት ማድረግ ያስችለናል ማለት ነው ስለዚህ በተመሳሳይ የሆነ አገልግሎት ቢኖርም rapidly ከመጻፍ ይገላግለናል ማለት ነው ይሄንን prepared statement በመጠቀም ማለት ነው ስለዚህ data insertion mechanism by using prepared statement ይሄን ይመስላል ስለተከታተላችሁኝ አመሰግናለሁ በቀጣይ ቱቶሪያላችን ላይ ደግሞ መገናኝ መልካም ጊዜ ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን